ሰላም እንደምሰምታችኋል ውዴ ቴሌቪዥን ተመልካቾች ለሰዓቱ ያዝንላችሁ መረጃ ይዘንላችሁ ቀርበናል በቅድሚያ ማርስ ተዜና የህይወት ቲቪ ባለሙያዎች ከክርስቲያን ብሮድካስቲንግ ኔትወርክ በመጡ ባለሙያዎች ስልጠና እየተሰጣቸው መሆኑ ተገለጸ መጽሐፍ ቅዱስ ወደ አፋን ኦሮሞ ቋንቋ የተተረጉሙበት 125ኛ ዓመት ክብረ በዓል በልዩ ሴሚናር ና በመጽሐፍ ምረቃ ተከበረ ከውጭ በሩሲያ በሽብር ጥቃት ከተገደሉ ሰዎች መካከል የእምነት አባት እንደሚገኙበት ተገለጸ ተመልካቾቻችን ከመረጃዎች ጋር ቆይታ የማደርገው እኔ ሮማ አብራችን ቆዩ የህይወት ቲቪ ባለሙያዎች ከክርስቲያን ብሮድካስቲንግ ኔትወርክ በመጡ ባለሙያዎች ስልጠና እየተሰጣቸው መሆኑ ተገለጸ ካለፈው ሰኔ 9 ቀን 2016 ዓ ም ጀምሮ እየተሰጠ የሚገኘው ስልጠና በፎቶግራፊክ ላይቲንግ ኤዲቲንግ ፕሮዳክሽን እና የጥራት ቁጥጥር ዘርፎች ላይ ያተኮረ መሆኑም ታውቋል እስከ ሰኔ 21 ቀን 2016 ዓ.ም የሚቆየው ይህ ስልጣና የሚዲያ አጠቃቀም ደረጃ ወይም ስታንዳርድ ስለማጎልበት መሰረታዊ የሚዲያ ቴክኒክ ክህሎቶችን ስለማሳደግ በዘርፉ ላይ ፈጠራን በማከል አቀራረብን ስለማስዋብ ከካሜራ በስተጀርባ ስለሚከናወኑ ተግባራትና ሌሎች መሰል በርካታ ርዕሰ ጉዳዮችንም የሚዳስስ ነው ተብሏል አሜሪካን ሀገር ከሚገኘው የክርስቲያን ብሮድካስቲንግ ኔትወርክ የመጡት ሚስተር ዴቪድ እና ሚስተር ማይክል ቴክኒክ ነክና ጋዜጠኝነት ተኮር በሆኑ ባለሁለት ሁለት ዘርፈ ርዕሰ ጉዳዮች ላይ ስልጠናን በመስጠት ላይ እንደሚገኙ የታወቀ ሲሆን እነዚህ አሰልጣኞች የእግዚአብሔርን ስራ በዲጂታል ሚዲያ ለማገዝ በመቻላቸው የተሰማቸውን ታላቅ ኩራት ተናግረዋል ባለሙያዎቹም አያይዘው ሰልጣኞቹ ከአዳዲስ እውቀት ጋር ለመተዋወቅ የሚያሳዩትን ጉጉት አድንቀው ይህ ደግሞ ልምድ ና ። እውቀት ሁሉ በደስታ ለመስጠት እንዳተጋቸው ጭምር በተለይም ለዝግጅት ክፍላችን ገልጸዋል በስልጠናው ላይ ከህይወት ቲቪ የሙሉ ጊዜ አገልጋዮች በተጨማሪ የአቦሌ ና መገናኛ ቃለዮት አጥቢያ ቤተ ክርስቲያን ወጣት ባለሙያዎችም ተካፋይ መሆናቸው ታውቋል በስልጠናው ላይ ተካፋይ የሆኑት ባለሙያዎቹ እንደተናገሩት በዚህ የሁለት ሳምንታት ቆይታ ከአዳዲስ የሚዲያ ቴክኖሎጂዎች ጋር መተዋወቅ መቻላቸውንም ገልጸው ይህ ሁኔታ ለቀጣይ ስራቸው ከፍተኛ መነሳሳት እንደፈጠረላቸውም ተናግረዋል መጽሐፍ ቅዱስ ወደ አፋን ኦሮሞ ቋንቋ የተተረጉምበት 125ኛ አመት ክብረ በዓል በልዩ እና በመጽሐፍ ምረቃ ተከበረ ባልደረባችን አማኑኤል ዴቢሶ ተጨማሪ አለው በምዕራ ግብሩ ላይ ከተስፋ በላይ ሞርዘን ሆፕ በሚል ርዕስ በእንግሊዝኛ ቋንቋ በቄስ ፖል ፔርሶን የተሰናዳ ባለ 255 ገጽ አንቶሎጂ መጽሐፍ ለምርቃት በቅተዋል ይህ በስድስት ሰፋፊ ምዕራፎች ተሰናድቶ የቀረበው መጽሐፍ የኦነሲሞስ ነሲብን የህይወት ታሪክ አገልግሎት የመጽሐፍ ቅዱስ ትርጉም ሥራ በተለያዩ ዘመናት ከተለያዩ ተቋማት ጋር ያደረጋቸው የደብዳቤ ልውውጦች ወደ ኦሮሞ ህዝብ ወንጌልን ይዞ ለመድረስ ያደረጋቸውን ጉዞዎችና ስለ ወንጌል በእግልና በቤተሰብ የተከፈሉ ዋጋዎችና ወጣ ውረዶችን በጥልቀት ይዳስሳል በዚህም መጽሐፍ ግባት የሆኑት ጽሁፎች አብዛኞቹ በስዊድን ቋንቋ ተጽፎ የነበሩ ሲሆን በዚህ ሁኔታ ተተርጉመውና በአንድ ጥራዝ መጽሐፍ ተሰናድቶ መቅረባቸው ለዚህ ዘመንና ለመጪ ትውልድ የእውቀት ሽግግር ከፍተኛ አስተዋጽኦ ያበረክታል ተብለዋል መጽሐፉም በተመረቀበት ወቅት የቤተ ክርስቲያኒቱ የሚስዮንና ቴዎሎጂ ዲፓርትመንት ዳይሬክተር የሆኑት ቄስ ዶክተር ለሊሳ ዳናይን በዘንድሮ ዓመት በልዩ ሁኔታ እየተከበረ የሚገኘው የመጽሐፍ ቅዱስ በዓልና 15 ኛ ዓመት የትርጉም ክብረ በዓል የእግዚአብሔር ቃል ዘላለማዊነትን ማዕከላዊነትና አገልግሎታችንና ህይወታችን ልምመዳችን ባለሥልጣን መሆኑን ለማረጋገጥ ነው ብለዋል አክሎም ከተስፋ በላይ ሞር ሆፕ በሚል ርዕስ ለህትመት የበቃው መጽሐፍ መጽሐፍ ቅዱስን ተርጉመው ለህትመት ያበቁ ሰዎች ያሳለፉትን ውጣ ውረድና የከፈሉትን ዋጋ ወንጌል በቀላሉ እንዳልተሰበከና በቀላሉ በእጃችን ውስጥ እንዳልገባ ማሳያ ነው ብለዋል ሞር ሆፕ በሚል ርዕስ ለህትመት የበቃው መጽሐፍ በቀጣይ በኢትዮጵያ ቋንቋዎች ተተርጉሞ በሰፊው ለሽያጭ እንደሚቀርብ ተጠቅሷል የእንግሊዝኛ ውትም ግን በገበያ ላይ ዋለ ሲሆን በአሁኑ ሰዓት በቤተ ክርስቲያኒቱ ዋና ጽፈት ቤት ማግኘት እንደሚቻልም ተገልጿል በለቱም ኢቫንጀሊካ ልፌድን ኢትዮጵያ በሚል ተጽፎ በውጭ ሀገር ለገበያ ቀርቦ የነበረው መጽሐፍ በሰፊቱ አጥሞ ለሀገር ውስጥ አንባቢያን ለሽየጭ በቅተዋል መረጃውን ከቤተ ክርስቲያኒቱ ድረገጽ ያገኝ ነው በተያያዘ ዜና የመጽሐፍ ቅዱስ ሳምንት ክብረ በዓል ምክንያት በማድረግ ጥናታዊ ጽሁፎች የቀረበበት ሴሚናሪየም ተካሂዷል ባልደረባችን አማኑኤል ዴቪሶ ተጨማሪ አለው በሴሚናሩም የመጽሐፍ ትርጉም በተለያዩ ቋንቋዎች መካሄድ ለኢትዮጵያ ቤተክርስቲያናት የሚሲሆን አገልግሎት ያለው ሚና ና በኦነሲሞስ ነሲብ የተተረጎመ መጽሐፍ ቅዱስ ለኢትዮጵያ ንጌሌት ቤተ ክርስቲያን መካን የሱስ የመጽሐፍ ቅዱስ ትርጉምና የቅዱሳት መጽሐፍ አጠቃቀም አገልግሎት እድገት ያበረከቱ አስተዋጽኦ በሚሉ አርስቶች ሰፊ ጥናታዊ ጽሁፎች ቀርበው ውይይት ተደርጎባቸዋል በዝግጅቱም ከአዲስ አበባ ና ሸገር ከተሞች የመጡ የማኅበረ ምመናን መሪዎች አገልጋዮችና ወጣቶች ተካፍለዋል በተመሳሳይ መልኩ ከቤተ ክርስቲያኒቱ ጋር በመጽሐፍ ቅዱስ ትርጉም አገልግሎት ዙሪያ በጋራ ከሚሰሩ አገር በቀልና ለም አቀፍ ተቋማት የመጡ መሪዎች ተሳትፈዋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድርግጽ ያገኘ ነው ማብቃት ለክርስቶስ አገልግሎት የመጽሐፍ ቅዱስ ትምህርት ቤት ሲያስተምራቸው የቆዩ ተማሪዎችን አስመረቀ ባልደረባችን ዝቅ ይረዳ ለሙ ተጨማሪ አላት ትምህርት ቤቱ ያለፉትን ሶስት ዓመታት ከሀገሪቱ የተለያዩ አካባቢዎች የተወጣጡ ተማሪዎችን ቦሌ በሚገኘው ይጎ ቸርች ነው ያስመረቀው ማብቃት ለክርስቶስ ትምህርቶችን የሚሰጠው አሜሪካ ሀገር ከሚገኘው ካይሮስ ዩኒቨርሲቲ ሲዮክስ ፎል ሴሚናሪ ጋር በመተባበር ነበር የምረቃ መርሃ ግብሩን የማብቃት ለክርስቶስ አገልግሎት ካንትሪ ዳይሬክተር መጋቢ ባህሩ በጸሎት ሲከፍቱት ዘማሪ ሀና ተክሌ ጉባኤውን በዝማሪ መርታለች የአዳምስ ተርማል ፋውንዴሽን መስራችና መሪ ማይክ አዳምስ የማብቃት ለክርስቶስ አገልግሎትን የስድስት ዓመታት ጉዞ ያቀረቡ ሲሆን ለተመራቂዎች እንኳን ደስ አላችሁ መልእክቶችን ያጋሩት ደግሞ የአዳምስ ተርማል ፋውንዴሽን እና ማብቃት ለክርስቶስ አገልግሎት አፍሪካ ዳይሬክተር የሆኑት ዶክተር ሳሙኤል ጌታቸው ነበሩ ማብቃት ለክርስቶስ የመጽሐፍ ቅዱስ ትምህርት ቤት ተማሪዎችን በመጽሐፍ ቅዱስ ዕቀት በማስታጠቅ ለወንጌል አገልግሎት ለማብቃት በተጨማሪም 1040 መስኮት በሚባለው ያለማችን ክፍል የወንጌል ተለኮ ሰራተኞችን በማስታጠቅ እንደሚሰራ ጠቅሶ የዘገበው ክርስቲያን ዜና ነው የኢትዮጵያ አየር መንገድ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ ሽልማት አሸነፈ? የኢትዮጵያ አየር መንገድ የ የአቪሽን ኦስካር ተብሎ በሚጠራው የስካይ ትራክ መድረክ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ ሽልማትን አሸንፏል በተጨማሪ አየር መንገዱ የአፍሪካ ምርጥ የቢዝነስ ክፍል አየር መንገድ እንዲሁም የአፍሪካ ምርጥ የኢኮኖሚ ክፍል አየር መንገድ ሽልማቶችን ለስድስት ተከታታይ አመታት ማሸነፉም ተገልጿል አየር መንገዱ በአፍሪካ የኢኮኖሚ ክፍል ምርጥ ምግብ አገልግሎት ሰጪ አየር መንገድ ሽልማትን ለማሸነፍ መብቃቱም ተጠቅሟል ውጤቱን ተከትሎ የኢትዮጵያ አየር መንገድ በስኬቶቹ ሁሉ አብረው ለተጓዙ ደንበኞቹ ምስጋናን አቅርቧል መረጃውን ከኢትዮጵያ አየር መንገድ ማህበራዊ ድረገጽ አገኘ ነው ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ከውጭ ወዳገኘ ናቸው መረጃዎች እናልፋለን በሩሲያ በሽብር ጥቃት ከተገደሉ ሰዎች መካከል የእምነት አባት እንደሚገኙበት ተገለጸ ባልደረባችን አማኑኤል ዴቪሶ ተጨማሪ አለው የተደራጀ ተከታታይ ጥቃት በሩሲያ ዳገስታን አውራጃ ሲፈጸም ኢላማው ሁለት የኦርቶዶክስ ቤተክርስቲያኖች ሁለት ሙክራቦችና የተለያዩ የፖሊስ ተቋማት ነበሩ በደረሰው ጥቃት የኦርቶዶክስ ቤተ ክርስቲያን ቄስ በአስከፊ ሁኔታ መገደላቸው ጨምሮ ቢያንስ ሶስት ሲቪሎች ና 1አምስት ፖሊሶች ህይወታቸውን አጥተዋል እናም ጥቃት የደረሰበት ቀን ከዚህ በፊት ኢስላማዊ አመፅን አስተናግዶ ለሚያውቀው አካባቢ አስደንጋጭ ነበረ ሰኞ ማለዳ 66 ዓመታቸው የሆኑ ቄስ ሶስት ንጹሐን ዜጎችና 15 ፖሊሶች መገደላቸው ይፋ ተደርገዋል ይህም የሆነው ደርበንትና ማካች ካላ በተሰኙትና በመካከላቸው 127 ኪሎ ሜትር ርቀት ባላቸው ከተሞች መሆኑን የሩሲያ ብሔራዊ የምርመራ ኮሚቴን ጠቅሶ ሲቤስ ኒውስ ዘግበዋል ሲኤንኤን የዳግስታን ሪፐብሊክን አስተዳደር ሰርጂ ሜልኮቪንን ጠቅሶ እንደዘገበው በደህንነት አካላት ስድስት ታጣቂዎች ተገድለዋል ከጥቃቱ በመቀጠልም ጥቃት አድራሾቹን አደብ ለማስገዛት ያለን እንቅስቃሴ በመንግስት በኩል በመደረግ ላይ ነበረ የደረሰው ጥቃት በጥንቃቄ የታቀደ እንደሆነ ባለስልጣናት ያሳወቁ ሲሆን ጥቃት አድራሾቹ በሚገባ የታጠቁ ሲሆኑ የተመዘገቡት ግድያዎች በአስገራሚ ሁኔታ ይላማቸውን የጠበቁ ነበሩ በደርበንት ጥቃት አድራሾቹ ወደ ምኩራብ ና ወደ ሁለቱ ኦርቶዶክስ ቤተክርስቲያኖች በመግባት የፖሊሶችንና ኒኮላይ በመባል የተጠቀሱትና ከፍተኛ የሆነ መም እያስተናገዱ የነበሩትን ቄስ ገድለዋቸዋል በዩኒስኮ ለመመዝገብ የበቃውና ለሩሲያ ከታሪካዊ ሴት አንጻር ከፍተኛ የሆነ ዋጋ የነበረው ቤተክርስቲያንም በሳት ሲጋ የሚያሳይ ምስል በማህበራዊ ሚዲያ ተሰራጭቶ ብዙዎች ለመታዘብ ችለዋል እናም ይህ በስፍራ ይኖሩ ለነበሩት ቀደምት አይሁዳዊ ማህበረሰቦች ከፍተኛ ዘነን ፈጥረዋል በዚያው ተመሳሳይ ሰዓት በማክች ካላ የታጠቀ ግለሰብ በፖሊስ የትራፊክ ፖስት ላይ ተኩስ በመክፈት በስፍራው ለነበሩ ፖሊሶች የሞትና የአካል ጉዳት ምክንያት ሆኖ ነበረ የደረሰው ጥቃትም በስፍራው ወደ ነበረው ሌላ ሙኩራብ አምርቶ ተኩስ እንደነበረ ቢነገርም በስፍራው መመና እንዳልነበሩ ተገልጿል በባለፈው ጥቅምት በጋዛ ጦርነት ሲከፈት ከቴልቪቭ የሚመጡ እስራኤላዊ ተጓዦችን ፍለጋ የፍልስጤምን ባንዲራ የያዙ ሰዎች የማካች ካላን አየር ማረፊያ መስኮቶች ማርገፋቸውንና በግዱድ ውስጥ መግባታቸውን ሮይተርስ ዘግቦ ነበረ እናም በሩሲያ የመጨረሻው ጥቃት የደረሰው የአይስአይስ አጋሪ የሆነው የአንድ የ140 ሰዎችን ህይወት ለቀጠፈውና በሞስኮ ክሮከስ ከተማ አዳራሽ ለደረሰ የሽብር ጥቃት ኃላፊነቱን ከወሰደ ከሶስት ወራት በኋላ ነው የሩሲያ ባለሥልጣናት የጥቃቱን አቀናባሪዎች አለማምን እንደሆነ ለመረዳት እየጣሩ የሚገኙ ሲሆን የብዙዎች ልብ ለሰበረው ጥቃት ይህን የተባለ ግልጽ ምክንያት አልቀረበም ባለሥልጣናቱ ጥቃቱ እስልምና በብዛት በሚገኝበት በሰሜናዊ ካውካሰስ ከተፈጠሩ አመፆች ጋር ልየያዝ እንደሚችል የጠቁሙ ሲሆን ቦታው የመገንጠል እንቅስቃሴና የውጊያ ታሪክ እንደነበረው አስታውሰዋል የደረሰውን ጥቃት ተከትሎም ዳግስታን የሶስት ቀን ብሔራዊ ሀዘን ያውጆች ሲሆን የሀገሪቱ ሰንደቅ አላማ ዝቅ ተደርጎ እንዲውለበለብ ና ሁሉም የመዝናኛ ፕሮግራሞች እንዲሰረዙም ተወስነዋል መረጃውን ከክርስቲያን ፖስት አገኘ ነው ትራምፕ የባይደን በስልጣን መቀጠል ለክርስትና አደጋ ነው ሲሉ ተናገሩ ባይደንን ከመረጥን በሰማይ በእግዚአብሔር ፊት መልስ እንሰጥበታለን ሲሉም ተደምጠዋል የቀድሞ ፕሬዚዳንት ዶናልድ ትራምፕ ለሀገር አቀፍ ክርስቲያን ወጋ አጥባቂ አክቲቪስቶች በባለፈው ቅዳሜ ባደረጉት ንግግር ግራ ዘመም የባይደን መንግስት ዝም እንዲያሰኛቸው ና እንዲያሸማቅቃቸው መፍቀድ እንደሌለባቸው እንዲሁም ባይደን ከተመረጠ ክርስትና አደጋ ላይ እንደሚወድቅም ተናግረዋል ባደረጉት ንግግር በምርጫ የማይሳተፉ ክርስቲያኖችን ወቅሰው በዚህ ምርጫ ሁሉም ክርስቲያኖች እንዲሳተፉም ጠይቀዋል ክርስቲያኖች በብዙ ቁጥር ሄደው ባይደንን ተባረሃል ሊሉት ይገባል ሲሉም የተደመጡት የቀድሞ ፕሬዝዳንት እንደ ምሳሌነት ውርጃን በመቃወማቸው ምክንያት የታሰሩና በደል የደረሰባቸው አሜሪካውያንን ጠቅሰው የባይደን መንግስት ክርስትና ጠል በማለት ፈርጀውታል በነበራቸው ቆይታ እሳቸው ቢመረጡ ክርስቲያን ጠል የሆኑ አስተሳሰቦችን ታጥቀው እንደሚዋጉ አበክረው ተናግረዋል ትራምፕ ከዚህ በተጨማሪ በሀገሪቱ እያደገ የመጣው የወንጀል መጠን ከሃይማኖት ጠልነት ጋር አያይዘውታል ሰዎች ወደ መንግስት ሰማያት መሄድን ስለማያስቡ መልካምን ነገር ለማድረግ አይፈልጉም ደግሞ ምክንያታቸው ነው ለሃይማኖት የምንሰጠው ዋጋ ባነሰ ቁጥር የወንጀል መጠን ማሻቅቡ አይቀርም ሲሉም ተደምጠዋል ወግ አጥባቂና ክርስትናን የሚደግፍ አቋም እንዳላቸው የሚናገሩት የቀድሞ ፕሬዝዳንቱ ለዚህ ምርጫ አይኖቻቸውን ወደ ክርስቲያኖች ማዞራቸው ውጤቱን ተጠባቂ አድርጎታል መረጃውን ከክርስቲያን ፖስት አገኘ ነው ተመልካቾቻችን ለዛሬ ከያዝንላችሁ መረጃዎች ወደ መጨረሻው መረጃ እናልፋለን እጮኛውን በፍልሚያ ቦታ ላይ እንድታገባው ጠይቆ ያልተሳካለት ተፋላሚ መነጋገሪያ ሆኗል። ባልደረባችን ጽጌ ረዳ አለሙ ተጨማሪ አላት ከተወሰነ የፍቅር ጊዜ በኋላ የፍቅር ጓደኛን የጋብቻ ጥያቄን ሰው በተሰበሰበበት መጠየቅ የተለመደ ነገር ሆኗል ለሀገራችን ሆነ ለሀጉራችን አዲስ ያለው ይህ ልምድ በአለም አቀፍ ደረጃ ብዙ አስቂኝና አሳዛኝ ገጠመኞችን ከማስተናገድ አልተረፈም ጀማሪ የኤምኤምኤ ተፋላሚ የሆነው ሉካስ ቡካቫች በተፋለመበት ምሽት ሁለት ለዜሮ በሆነ ውጤት ነበር በተፋላሚው ተረታው ነገር ግን አነጋጋሪ የሆነው ነገር እርሱ አይደለም ከሽንፈት በኋላ 20ሺ ሰዎች በተገኙበት ለፍቅር ጓደኛው የታገብኛለሽ ሆይ ጥያቄውን አቅርቦ ያሰበውን መስ አለማገኘቱ ነው አሸንፎም ቢሆን እሺ ለመባሉ ይህንን ያክል ዋስትና የለውም በሚል በአምስት ማዕዘን የፍልሚያ ቦታ ላይ ከሽንፈት በኋላና ና በሀያ ሰዎች ፊት የጋብቻ ጥያቄን ማቅረቡ ብዙዎች እንደ ጥሩ ሀሳብ አላዩትም ታዲያ ታገብኛለሹ ተብላ የተጠየቀችው የፍቅር ጓደኛው ከዚህ በፊት የሰራውን ከታማኝነት ጋር የተያያዘ ስህተት በማንሳትም ፈቃደኛ እንዳልሆነች በሀያ ሺ ሰዎች ፊት ተናግራለች ከዚህም በላይ ነገሩ አስከፊ ያደረገው የተከናወነው ነገር ሁሉ መቀረጹና በማህበራዊ ሚዲያ ተለቆ በሚሊዮኖች ተመልካች ማግኘቱ ነው ትንሽ ረዘም ባለ ተንቀሳቃሽ ምስል ላይ ሁለት ጥንዶች ቃላትን ሲለዋወጡ ቢታይም ነገር ግን ውጤቱ ላይ ለውጥ አላመጣም። በእንደዚህ አይነት ወጣ ያለ ሁኔታ ውስጥ ከሽንፈት በኋላ የጋብቻ ጥያቄ ቀርቦላት አለመስማማቷን የገለጸችው እንስት እንደ ምክንያት ያቀረበችው የታማኝነት ጥያቄ በብዙ ዘንድ ዋጋ ያገኛ አይመስልም መዋረድ እንዳለ እያወቀ እንደዚህ አይነት ሁኔታ ውስጥ የፍቅር ጥያቄን ያቀረበላትን አፍቃሪ መግፋቷ ልክ አይደለም የሚሉ አስተያየቶችም በማህበራዊ ሚዲያ ላይ በመንሸራሸር ላይ ይገኛሉ በህዝብ ፊት ተንበርክኮ የጋብቻ ጥያቄን መጠየቅ በአሁኑ ዘመን እየተለመደ የመጣ ባህል ቢሆንም ባህሉ ያልተዋጠላቸው ሰዎች ቁጥራቸው ጥቂት አይደሉም መረጃውን ከኦዲቲ ሴንትራል አገኘ ነው ውድ ተመልካቾቻችን ለዛሬ ያዝነላችሁ መረጃዎች የኔ ነበረ ከመረጃዎች ጋር ቆይታ ያደረኩት እኔ ሮማን ከሌል እንዲሁም ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ